ሰላም ውድ የተከበራችሁ የጤና ቴክኖሎጂ ቻናል ተከታታዮች እንዴት ናችሁ? ሁሉ ሰላም። ዛሬም እንደተለመደው ስለ አዶቢ ፕሪሚየር ፕሮ እናያለን። ስለ አዶቢ ፕሪሚየር ፕሮ እንግዲህ ከዚህ በፊት የተለያዩ ቱቶሮችን አይተናል። በዛሬው ፖርሽን ደግሞ እንዴት ቪዲዮአችንን ክሮፕ አድርገን ወይም የተለያዩ ኮሎመኖች አድርገን መስራት እንችላለን የሚለው እናያለን። ይህን ከማየታችን በፊት ግን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ እና ያደረጋችሁ ደግሞ ላይክ፣ ኮሜንት፣ ሼር በማድረግ እንድትጀምሩ ስል በትህትና ጠይቃለሁ። ከዚህ በፊት ደግሞ ሰብስክራይብ ያላደረጋችሁ አሁንም ማሳስባችሁ ሰብስክራይብ በማድረግ የዩቲዩብ ቻናላችንን ስለ ተለያዩ ፖርሽኖች ስለ ጤና ነክ ጉዳዮች ሊሆን ይችላል፣ ስለ ቴክኖሎጂ ሊሆን ይችላል። የቴሌግራም ግሩፕ አለን። እዛ ጋር እየገባችሁ የተለያዩ ጥያቄዎችን በመጠየቅ እና እየገባችሁ ኮሜንት በማድረግ የምትፈልጉትን ፖርሽን እንድናቀርብላችሁ እንድጠይቁን ስንል አሳስባለሁ። ወደ ዛሬው ፖርሽን ስንሄድ እንግዲህ እንዴት ነው አዶቢ ፕሪሚየር ፕሮ ተጠቅመን አኒሜት ማድረግ የምንችለው እናያለን። ወደ ዛሬው ፖርሽን ስንመለስ እንዴት ነው እንግዲህ ቪዲዮ ክሮፕ የሚለውን ነው የምናየው። ቪዲዮ እንዴት አድርገን ክሮፕ እናደርጋለን ከማለታችን በፊት እንግዲህ ቪዲዮአችንን ማስገባት አለብን ማለት ነው። ቪዲዮ እንዴት ማስገባት እንደምንችል ደግሞ ከዚህ በፊት በነበረው ፖርሽን አይተናል። እንደምታዩት እዚህ ጋር ደግሞ ሁለት ቪዲዮዎችን አስገብቻለሁ ማለት ነው። ስለዚህ እነዚህ ሁለት ቪዲዮዎችን እዚህ ጋር አሁን የምናደርገው ሶስት ነገሮች እናያለን ማለት ነው። አንደኛ እንዴት ኮሎመን እንሰራለን የሚለው እናያለን። ሁለተኛ ክሮፕ እንዴት እናደርጋለን። ሶስተኛው ደግሞ እንዴት ነው አኒሜት የምናደርገው ዩዚንግ ክሮፕ የሚሉትን ነገሮች እናያለን። እንግዲህ ክሮፕ ለማድረግ መጀመሪያ እዚህ ጋር ሰሌክት እናደርጋለን የምናደርገውን ነገር። ካደረግን በኋላ ኢፌክትን ክሊክ ካደረጋችሁ በኋላ እንደዚህ ይመጣል ማለት ነው። ይሄን ካደረጋችሁ እዚህ ውስጥ ትገቡና ኢፌክት ውስጥ ክሮፕ ብላችሁ ሰርች ታደርጋላችሁ። ሰርች ካደረጋችሁ በኋላ ትራንስፎርሜሽን ውስጥ አንዱ ፋንክሽን ነው። በትራንስፎርሜሽን እንግዲህ የተለያዩ ፋንክሽኖች አሉ። በእነዚህ ውስጥ ክሮፕ የሚል ፋንክሽን አለ። ይሄን ፋንክሽን ክሊክ እናደርገውና ይሄን ክሊክ ካደረግን በኋላ እዚህ ጋር እንደምታዩት ኢፌክታችን ላይ ወይም አፍተር ኢፌክታችን ላይ እንደዚህ ሆኖ ይመጣልናል ማለት ነው። ስለዚህ ክሮፕ ስናደርግ የተለያዩ ፖርሽኖች አሉት ማለት ነው። ለምሳሌ ወደ ሌፍት ነው፣ ወደ ራይት ነው፣ ቶፕ ነው፣ ቦተም ነው ወይም ዙም ማድረግ ነው የፈለግነው የሚለውን ፖርሽን አንደኛው ነው ማለት ነው። ስለዚህ ይሄን ለማድረግ ደግሞ እዚህ ጋር እንደምታዩት ይሄን ለምሳሌ ቱ ዘ ሌፍት ማድረግ ብፈልግ ምን አደርገዋለሁ ማለት ነው? ፐርሰንቱን ነው የምጨምርበት። ስለዚህ ፐርሰንቱን እንደዚህ አያችሁት? ክሮፕ ማድረግ የምፈልገው ወደዚህ ቢሆን፣ ስለዚህ ይሄን ክሮፕ አድርጌ ሌፍት ሳይድ ላይ አላይን አደረግኩት ማለት ነው። ሁለተኛው ነገር አሁንም ይሄን ክሮፕ ለማድረግ ይሄን ያህል አይጠበቅብኝ ይችላልና እዚህ ጋር ክሮፕ የምትለዋን ክሊክ ስናደርጋት የምንፈልገውን ቪዲዮ እንደዚህ ሰሌክት አድርጎ ያስቀምጥልናል። ሰሌክት ካደረግን በኋላ እኛ ማኑዋሊ እዚህ ጋር በመምጣት ምን ማድረግ እንችላለን? ድራግ ቱ ዘ ሌፍት እንደዚህ አድርገን ቱ ዘ ቶፕ። ስለዚህ በምንፈልገው ልክ እንደዚህ አድርገን አያችሁት አድርገን ክሮፕ ማድረግ እንችላለን ማለት ነው። ስለዚህ አሁን ለምሳሌ እኛ ያደረግነው ምንድነው? ቱ ዘ ሌፍት ነው ክሮፕ ያደረግነው። ቱ ዘ ቦተምስ ቢሆን ከቦተም ደግሞ እዚህ ጋር መታችሁ አሁን በተመሳሳይ ፐርሰንቱን መጨመር ወይም መቀነስ ትችላላችሁ ማለት ነው። ቱ ዘ ራይትም ተመሳሳይ ቱ ዘ ቦተም ዙም እንዲሆን ብንፈልግ ለምሳሌ ይሄን ኢሜጅ እንዲህ አድርገን የሆነ ስቴጅ ላይ ስንደርስ አሁን ለምሳሌ አኒሜሽን እንዴት እናደርጋለን የሚለው ላይ እናያለን እንጂ ዙም ማድረግ ብንፈልግም በተመሳሳይ እዚህ ጋር ዙም ማድረግ እንችላለን ማለት ነው። እንግዲህ ሌላው ሁለት የተለያዩ ቪዲዮዎችን እንውሰድና እነሱን እንዴት ክሮፕ ማድረግ ወይም ኮሎመን እንሰጣቸዋለን ነው። አሁን ለምሳሌ እዚህ ጋር እንደምታዩት ሌላ ኢሜጅ ነው። ይሄ ሙሉ ነው የሚያሳየን። ስለዚህ ይሄ ሙሉ የሚያሳየንን ደግሞ ኮሎመን ባይ ኮሎመን እናድርግና ሁለቱን ክሮፕ አድርገን እንስራቸው ምንል እዚህ ጋር ሰሌክት እናደርገውና ይሄ ለምሳሌ ቱ ዘ ራይት ላድርገው። ይሄን ክሊክ አድርግና እዚህ ጋር ትመጣላችሁ። ከመጣችሁ በኋላ የምትፈልጉት ቱ ዘ ራይት ስለሆነ ኦኬ ትሉታላችሁ። ቱ ዘ ራይት ስለሆነ እዚህ ጋር ፐርሰንቱን ትጨምሩታላችሁ።
አሁን እዚህ ጋር ምንም ነገር የለውም ነበር ስለዚህ እዚህ ጋር ደግሞ ይሄኛው ሲጀምር ሁለቱም ባንድ መሆን ይችላሉ ማለት ነው ስለዚህ የምትፈልጉትን ኢሜጅ በመውሰድ ወይም ቪዲዮ በመውሰድ እንደዚህ አድርጋችሁ ክሮፕ አድርጋችሁ ኮሎምን መስራት ትችላላችሁ ማለት ነው ሌላው ማስክ ማድረግ ትችላላችሁ ማስኪንግ ስታደርጉ ደግሞ እዚህ ጋር በመጠቀም ስላይድሊ በፈለጋችሁት አንግል 30 ዲግሪ ሊሆን ይችላል 60 ዲግሪ ወር 90 ዲግሪ ሊሆን ይችላል ስለዚህ በፈለጋችሁት ዲግሪ እንዲሆንላችሁ ከፈለጋችሁ እዚህ ጋር እንደምታዩት ማስኪንግ አለ እቺን ሰሌክት በማድረግ እንደዚህ የተለያዩ ማስክ ፌዘር አለው ኦፓሲቲው መቀነስ ትችላላችሁ እንደዚህ ሰሌክት ካደረጋችሁ በኋላ ስለዚህ በማስኪንግ የምትፈልጉት አንግል ልክ ክሮፕ አድርጋችሁ ቪዲዮአችሁ ማስቀመጥ ትችላላችሁ ማለት ነው ሌላው ፖርሽን ደግሞ የምናየው እንግዲህ እንዴት አኒሜት እናደርጋለን ይሄን በመጠቀም ሚለውን ስናይ ለምሳሌ ይሄን ቪዲዮ ከዚህ ጋር እናስጀምረው እዚህ ጋር ስናስጀምረው ለምሳሌ ከትና አድርገውና እዚህ ጋር ፉል የሆነ እንትን ይኖረው አሁን እዚህ ጋር የሰጣችሁትን ኢፌክት ማጥፋት ስትፈልጉ እንደዚህ አድርጋችሁ ካት ወይም ክሊር ታደርጉታላችሁ ካት ካደረጋችሁት ፔስት ማድረግ ትችላላችሁ ክሊር ካደረጋችሁት ግን ሪሙቭ ነው የምታደርጉት አሁን እንደዚህ ስንመጣ ሰሌክት ያደረኩት የላይኛውን ቪዲዮ ስለሆነ ስለዚህ ታችኛውን ቪዲዮ እንደዚህ ሰሌክት ታደርጉና ስለዚህ እንዲያድርገን ማጥፋት እንችላለን ማለት ነው ክሮፕ ያደረግነውን ቱ ሰሌክት ለምሳሌ ስለዚህ እንደዚህ አድርገን ማስቀመጥ እንችላለን ማለት ነው ስለዚህ እንዴት አኒሜት እናደርጋለን የምናየው ስናይ ደግሞ ለምሳሌ የምንፈልጋው ቦታ ላይ ወስደን እዚህ ጋር ለምሳሌ ቱ ዘ ሌፍት ላምጣው እዚህ ጋር ሙሉ ሲመጣ ነበር እዚህ ጋር ቱ ዘ ሌፍት ስለዚህ በፈለጋችሁ ፖርሽን ላይ ደርሱ እንደዚህ ፉል ያደርገዋል ማለት ነው ስለዚህ የምትፈልጓትን ፖርሽን ሰሌክት ያደረጋችሁ አኒሜት ማድረግ ትችላላችሁ ሌላ ክሮፕ ማድረግ ትችላላችሁ በፈለጋችሁትን ያህል ቪዲዮ አስገብታችሁ በፈለጋችሁት ኮሎምን መስራት ትችላላችሁ ማለት ነው ስለዚህ የዛሬው ፖርሽን ይሄን ይመስል ነበር እስካሁን ስለተከታተላችሁኝ አመሰግናለሁ